እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ይሄንን የምታዩትን በጣም የሚያምር በጣም የሚጣፍጥ ቆንጆ ፒዛ በቺክን በአትክልቶች አድርገን አብረን እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። ይኸው ላሳያችሁ እንዴት ቆንጆ ፒዛ እንደዚህ ደረቅ ያለ ስስ ፒዛ ሳሳ ያለ ፒዛ ቆንጆ ፒዛ አብረን እንሰራለን። አሁን ወደ ቪዲዮ እሺ እዚህ ጋር ውሃ አዘጋጅቻለሁ። ለብ ያለ ውሃ ወደ 300 ml የሚሆን ውሃ አዘጋጅቻለሁኝ። እሱ ላይ አንድ የሻይ ማንኪያ እርሾ፣ አንድ የሻይ ማንኪያ ደግሞ ጨው ጨምሬ ይሄንን ቀላቅዬ ቁጭ አደረገውና በጎን እዚህ ጋር ዱቄት አለኝ 420 ግራም ነው። 3 ኩባያ እና 1/3 ኩባያ ተጨማሪ አለው። ዚን ፍት ካደረግን በኋላ መሃሉን ከፈት አድርጌ እርሾን እዚህ ላይ ጨምራለሁ። እርሾ ያለውን ውሃ ጨምራለሁ። ከዛ የቀላቀልን ግማሽ የሻይ ማንኪያ ጨው ጨምራለሁ። ዘይት በሻይ ማንኪያ 1/3 የሻይ ማንኪያ ጨመርኩ። እንቀላቅለዋለን። አሁን እኔ ይሄንን እየሰራው ያለሁት ጠዋት ላይ ነው። ለሌላ ስራ ኪችን ስንገባ እና ለማታ ነው የምሰራው። አሁን አኩቼ ፍሪጅ ውስጥ አስቀምጠዋለሁ። በተለይ ደግሞ አዳሩንም ሲሆን ደግሞ አሪፍ ነው የሚሆነው። የፒዛ ሊጥ እንደዛ ይወዳል። እጄን ታጥቤያለሁ። ያው መጀመሪያ እንደምነካ ስላወቅኩኝ አሁን በእጄ አሁን እንደምታዩት እንደዚህ ያጣብቃል አይደለ? የስንዴ የሆነ ነገር ከዚህ በፊትም እንደተነጋገር ነው። ይሄ የሚያጣብቀው ነገር እንዲቀር የመለጠጥ ባህሪም እንዲያመጣ እንደ ልባችን እንድናሻው 15 ደቂቃ 10 ደቂቃ ቁጭ አድርገዋለሁ። አሁን ሸፍኜ እና የስንዴው የመለጠጥ ባህሪውን የሚያመጣው ነገር በዛ ሰዓት ውስጥ እንትን ያደርጋል ይወጣል ማለት ነው። ያኔ ይመቸናል። አሁን ሸፍኜ 15 ደቂቃ ቆይቼ 15 ደቂቃ ሆኖታል። እንደነገርኳችሁ እንዳያጣብቅ እጃችን ላይ እንዳያጣብቅ ስንዴ ውስጥ ያለው ግሉተን የሚባለው እንዲወጣ ነው። የፈለኩት ትንሽ የመነሳት ባህሪ ስላመጣ አሁን ይሄንን ትንሽም ጠንከር ስለሚያደርግልን ነው ዱቄቱ የፒዛ አሁን ይሄንን ያዘጋጀነውን ሊጥ ለሁለት ቆርጠዋለሁ። ለሁለት
እንደዚህ ገምተን በቢላዋ ነገር መቁረጥ ይቻላል። ሁለት ሳህን አዘጋጅቻለሁ። ዘይት ትንሽ እንቀባዋለን። አሁን ይሄንን እንደነገርኳችሁ በቀጥታ አሁን ጠዋት ነው ለማታ ነው የፈለኩት። ስለዚህ ሽፍን አድርጌ ፍሪጅ ውስጥ እናስቀምጠዋለን ማለት ነው እና በምንፈልግ ጊዜ ለዛሬ ብቻ አይደለም ለ3 ቀን ለ4 ቀን እንደዛ ማስቀመጥ እንችላለን። እዚህ ጋር በደንብ ታጥቦ የተዘጋጀ ቺክን አለኝ። ጨው ጨምርበታለሁ። ትንሽ በርበሬ፣ ነጭ ሽንኩርት ፓውደር፣ ቁንዶ በርበሬ፣ ትንሽ ዘይት፣ ቀንሼ ረዘም እና ቀጠን ጨምርበታለሁ። ከዚህም ከቀዩ ይሄን እናደርጋለሁ። እዚህ ጋር ደግሞ አረንጓዴውን ቃሪያውን እዚህ ቢጫ ይሄ ነጭ ነው፣ ይሄ ቀይ ነው። አረንጓዴውን ደግሞ የወይራ ፍሬ ነው ያደረኩት። ጥቁሩን ከፈለጋችሁ ጥቁሩን የወይራ ፍሬ መጠቀም ይቻላል። ከለርፉል እንዲሆንልኝ እንደዚህ አድርጌ እነዚህንም ከትፋለሁ። እዚህ ጋር ቺዝ አለኝ። እዚህ ጋር አሁን የከተፍኩት ቃሪያ፣ ሽንኩርት፣ የወይራ ፍሬ አለኝ። እዚህ ጋር ቺክን የጠበስኩት አለኝ። እዚህ ጋር ያዘጋጀነው ሊጥና ፍሪጅ ውስጥ የነበረው አለን። አሁን የሚቀረን ቲማቲም ነው። ቲማቲሙን እኔ ለዛሬ የምጠቀመው ታሽጎ የሚሸጥ አለ በጠርሙስ ለፒዛ ተብሎ እሱ ነው የምጠቀመው ለዛሬ። አሁን ሊጣችንን እናዘጋጃለን።
ያው እንዴት ሆኖ እንደወጣዩት እንዴት እንደሚያምር ደግሞ ቆርሰውና ሳያችኋለሁ። አሁን እዚህ ጋር ካሜራዬን ኦን ሳላደርግ የቀረሁት በጣም ይቅርታ የምጠይቀው እንዳያችሁት ሊጡን ካዘጋጀሁ በኋላ ቲማቲሙን ቀብቼ ቺክኑን ነስንሼ ቃሪያዎቹን በሙሉ የከተፍኳቸውን ሽንኩርቱን ነስንሼ የወይራ ፍሬውን አረንጓዴውን ነስንሼ ቺዝ የምፈልገውን ያህል ከላይ ጨምሬያለሁ ማለት ነው። ዛሬ ዋናው እዚህ ላይ ግን መማር የሚፈልግ ሰው ፒዛ ማየት ጥሩ ነገር የሰራሁት እዚህ ምንድነው የፒዛው ሊጥ በጣም አቦካኩ በጣም ቆንጆ አይታችሁት እንደሆነ በብል የሚያወጣ በጣም ቆንጆ የፒዛ ሊጥ ስንፈልግ ይሄ ነው ቆንጆና እንደዛ አድርጌ ነው የሰራሁት። ያው እዚህ ደግሞ በቺዝ ብቻ ያው አመላቸው የተለያየ ስለሆነ የሚፈልጉት የማይፈልጉት የዛሬው ቪዲዮ ይሄንን ይመስል ነበር። እንደምታዩት ሁለት አይነት ሰርተናል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።